ሰባተኛው ሳምንት የኢትዮጵያ ፕሪሚየር ሊግ በአዲስ አበባ ስታዲየም ዛሬ አንድ ጨዋታ ሲካሄድ ኢትዮጵያ ቡና ድል ቀንቶታል። በ90 ደቂቃ ጨዋታ የኳስ ቁጥጥር የበላይነት መያዝ የቻሉት ኢትዮጵያ ቡናዎች በመጀመሪያ ጨዋታ አጋማሽ ወደ አዳማ ከተማ የግብ ክልል በተደጋጋሚ መድረስ ቢችሉም ግብ መሆን የሚችሉ ኳሶችን ሲያባክኑ ታይተዋል። በሁለተኛው አጋማሽ የተወሰደባቸውን የሜዳ ላይ ብልጫ ለመቀነስ ሙከራ ያደረጉት አዳማ ከተማዎች እስከ 86ኛው ደቂቃ ጨዋታውን ለማመጣጠንና ነጥብ ለመጋራት የተጫወቱ ሲሆን 87ኛው ደቂቃ ለኢትዮጵያ ቡና በተሰጠ ፍጹም ቅጣት ምት አቡበከር ናስር ወደ ግብ መቀየር ችሏል። በ89ኛው ደቂቃ ላይ በተጫዋቾች ቅያሪ ላይ የታየው የተጫዋቾች መጠነኛ አለመረጋጋት ግን አሁንም ለስፖርታዊ ጨዋነት መጣስ ምክንያት ሆኗል። ከጨዋታው በኋላ የሁለቱ ቡድኖች አሰልጣኞች ተከታዩን አስተያየት ሰጥተዋል። ከባህር ዳሩ ሽንፈታችን በኋላ ለእኛ አስቸጋሪ ጊዜ ነበረ። ዛሬ ባገኘነው ድልም ደስተኞች ነን። እንደሚመስለኝ የአመቱ የውድድር መርሃ ግብራችንን ዛሬ ጀምረናል። ሰከንዳፍ በነበረው እንቅስቃሴ እኔ በልጆቹ መጥፎ ነገር አላየሁም። ያው ሰው ሜዳ ነው የምትጫወተው፣ ሁለት ነገር ነው ይዘህ የምትገባው። ከቻልካቻ ካገኘ በካውንተር በዳይሬክት ቦልም በፍላንክ ሴንተር ማድረግ ስኮር ለማድረግ ነው የምታስበው። ግን ያሰብነው ነገር እስከ መጨረሻ ደቂቃ ሄዷል። ደጋግሜ አሁንም የምነግረው የዳኛው እይታ ነው። ዳኛው ፔናልቲ ሰጥቷል። እንደ ኮች ግን ፔናልቲ አይደለም ብዬ ነው ምለው ብጠይቀኝ ማለት ነው። ስለዚህ በዚህ ሁኔታ ውስጥ 3 ነጥብ አተኖተናል ነው።